ቅዳሜ ከሰዓታችን ቀጥሏል እንግዲህ ከጸጌ ጋር ከአጠቃላይ ከባልደረቦቻችን ጋር ሆነን ወንበር ስንቀይር ነው ትንሽ ጊዜ ወሰድ ነው ወንበር ተቀይሯል አዎ ወንበር ተቀይሯል እንግዲህ ይሄንን ፕሮግራም እኛ ብቻ ሳንሆን ብዙዎቻችን የለመድ ነው ይመስለኛል በዚህ ፕሮግራም የብዙዎቻችሁን ቤት በፍቅር አንኳኩተናል የብዙ ሰውን ደስታ ተጋርተናል ዛሬ ብዙ ታሪኮችንም አይተናል የዛሬው ታሪክ ደግሞ ወዴት ይወስደን ይሆን የሚለውን ደግሞ እስቲ ይሁንዬ ተነግረን ይሆን መልካም እንግዲህ ፍሬ ህይወትና ሳሚ ቴድሮስ እዚሁ ቅዳሜ ከሳለ የዛሬ ሳምንት አይደለም በሳምንት መታችሁ ነበር ትንሽ የሚያሳዝን ታሪክ ነበር ነግራችሁኝ የነበረው የቤት ሰመጣፋፋት ነበር እህታችሁ ጠፍታ ነበር እንግዲህ አንዳንድ ነገሮችን ተጫውተናል ከእናንተም ያለውን በተለይ ደግሞ ቤተሰብን ወክሎ ደግሞ መምጣት ትንሽ የራስ ሆነ ከበድ ያለ ስሜት ይኖራል የእናት ያባት የህቱን እንድምን ጉዳይ ሁሉ ነው ይዛችሁ የመጣችሁትና ቴሌቪዥን ላይ ከተላለፈ በኋላ ምን አዲስ ነገር አለ አንበላቸውና ተመልካቾች እንኳን ደህና መጣችሁ አይተውት እንዲመለሱ እንጋብዛለን እንኳን ደህና መጣችሁ መጀመሪያ ደግሞ ፍሬዎች ዛሬ በጣም ዘንጠሽ ነው የመጣሽ ይሄን ሳንል ማለፍ አንችልም እውነት ነው ፍሬት ባለፈው ስመጭ እንግዲህ እህትሽን ፍለጋ የሚገርም ታሪክ አጫውተሽ ነበር ምናልባት እስኪ ለተመልካቾቻችን ወይም ለቅዳሜ ከሰዓት ቤተሰቦች ያንን ከማስተዋወሳችን በፊት ምን አዲስ ነገር አለ የሚለውን እስኪ እንጠይቃችሁ አዲስ ነገርማ አለ ይሆናል ብዬ እንደስ ብሎኝም የመጣሁት እንጂ በራስሽ ምንም የደረሽበት ነገር የለ እስኪ እስኪ ባለፈው ሳምንት ከነ ፍሬውት ጋር ፍሬውት እህቷን ለመፈለግ ከኛ ጋር አርጋ የነበረችውን ቆይታ ተመልክተን ተመልሰን መጣለን እኔ ፍሬውት ብርሃነ ይባላለሁ ካስመራ ነው የመጣሁት እሺ ቴድሮስ ገብረስላሴ ይባላለሁ እዚህ አዲስ አበባ ነው የምኖር መልካም ምንድነው ልትፈልጉ የመጣችሁት እህቴ ቹዋይነሽ ሐፍተይ ብዙሕ ጊዜ ለሊና ሲእና ኪኢና ሕጂ ከዓ ንዓኸይ ብሂወት ክትህልው ተስፋ ንገብር ኣዲኸ ኩሉ ግዜ ክደልየክ እያ ክርእክስ ተስፋ ገብር እናቷ በጣም ሌት ተቀን ነው የሚያስታውሳት ሁሉ ጊዜ ነው የሚያለቅሰት እና የግድ እሷ ብዙ ገንዘብ ከፍለው ነው ወደ ኤርትራ ከኤርትራ ወደዚህ የላኳት እንድትፈልግ አሁን አጭር ጊዜ ነው ያላት እግዚአብሔር ከፈቀደው እንደሚገናኝ ተስፋ አርጋለሁ እንግዲህ ታሪኩን የተመለከታችሁትን ይመስላል በርግጥ ባለፈው ሳምንት ያያችሁት ሙሉ ምን እንደሚመስል አይታችሁታል ዛሬ ደግሞ ምናልባት አዲስ ለሆናችሁ የተወሰነውን አይታችሁታል ያው የህት መጠፋፋት ነው የገጠመው በትልቅ ቤተሰብ ውስጥ ያደገች እህት ነበረች በልጅነት ጊዜ የተለየችው ስሜቱ በጣም ከባድ ነው አንዳንድ ጊዜ ሲቆይ ዘመን ሲራዘም የመገኘት እድል ወይ መልሶ የመታየት እድል በጣም እየመነመነ ይሄደ ይመስላል በርግጥ ያምላክ ነገር ሁሉ ያልቅበትምና ያየነውን ይመስል ነበር ምናልባት እንግዲህ ፕሮግራሙ በቴሌቪዥን ከተላለፈ በኋላ የቅርብ ቤተሰቦች ትኖራላችሁ የሩቅ ደግሞ ያሉ ደግሞ እናንተ ምናልባት የምታውቋቸው እነሱ የማያውቋቸው ወይና እነሱ የማያውቋቸው እናንተ የምታውቋቸው ቤተሰቦች ሊኖሩ ይችላሉ እና ምን አዲስ ነገር አለ አንቺ ደግሞ አጋጣሚ እዚሁ አዲስ አበባ ነሽ አይደለሽው በተለይ እናትሽ ጋር ፕሮግራሙ ከተላለፈ በኋላ ማማ ጋር የመጡ ሰዎች አሉ አልጠየቅኳትም አዩት ማማ ፕሮግራሙ እሷ አሁን አዲስ አበባ የመጣችው ፍሬ ሁሉንም ነገር ይዛ ወደ እናቷ ለመሄድ ነው ሳትጨርስ መሄድ አልፈለገችም ስለዚህ ሁሉንም ነገር ስታጠናቀቅ ነው ወደ እናቷ የምትሄደው እናታችን ግን አሉ እዛው እንግዲህ ያስመራሉ የልጃቸው ነገር ምን ያህል አሁንም ድረስ በውስጣቸው እያብከነከናቸው እንደሆነ አጫውታናለች ነው እንደው ምንም ይሁን ይመስልሻል ፍሬ ምን ትጠብቂያለሽ አሁን ስለ ሸዋይነሽ ሲታሰብ በጣም ረጅም አመት አይደል ከተለያየችው ምን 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 ያለች ይመስልሻል ወይስ ልብሽ ምን ይነግርሻል በቃ እኔ እግዚአብሔር መስከን እናንተ ወደዚህ ነው ስትሉኝ ማለት ነው በቃ አለች ብዬ ነው ተስፋ አድርጌ መጣ ትልቁ ነገር እውነት ነው ተስፋ ነው ብራዘርስ ልክ ደስ ተስፋ እግዚአብሔር ከፈቀደ ሁሉ ይችላል አንተ ራስህ ታዋቂ ሆናል እኮ
እግዚአብሔር ተመሰገነ ይሁን። 33 አመት በኋላ መለያየት በኋላ እንግዲህ እህትና ማች ተገናኝተዋል። ጅግ በጣም ትልቅ ቀን ነው። የቤተሰቦቿ አደራ ነው ይዛ ካስመራ የመጣችው ፍሬ። ቤተሰቦቿ እንግዲህ ይሄንን የምስራች ሲሰሙ ደግሞ የራሳቸው የሆነ ስሜት ይኖራቸዋል ብለን እናስባለን። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ ፍሬ። እንኳን ደስ ያለሽ። አዎ ትንሽ የምታስታውሹ ፊት አለ ወይ ሸዋይነሽ ፍሬን? አሁን ስትታዩ በጣም አዲስ ነገር ነውና ከረጅም አመት በኋላ ፍሬ ስታያት ይመጣልሽ ነገር ሸዋይነሽ እንደዛ አላቃት። ልጅ ስለነበርኩኝ ልጅ ነበርሽ? አዎ ግን ሁሌ በልቤ አስባታለሁ። እህት እንዳለችኝ አቅ ነው። ከዚህ ሸዋይነሽ ካንቺን እንስማ። ምንድን ነው የሆነው ታሪኮ? ያው ከእህትሽ ጋር የነበረውን የቤተሰብ ነገር ባለፈውም ሰምተሽዋል። እስኪ ካንቺ ጋር የነበረውን ነገር እንስማ። በስምንት ዓመትሽ ከቤት እንደወጣሽ ከዛ በኋላ እንዳልተገናኛችሁ ነበር የሰማ ነው እና
سيرغطኝነቱን ካንቺ ደሞ ንገሪ ማለት በጊዜው ልጅ ነበርኩኝ እና አባቴ ቤት ነው ያደኩት ሷል ታመላልሰኝ እንደነበር ነው ማቀው ልጅኝ ከናቴ ቤት ወደዛ አስመራ አስመራ ከዛ ከአባቴ ቤት ሰዎች ጋር አብሬ ወጣው ከዛ ባለው በቃ ምንም ያባትሽ ስለአባትሽ አጫውቺን ስማቸው መኮንን አባቴ ባለ መኮንን አባቴ ባለ የናትሽ ስም ድንቅነሽ ገበየው ታስተውሻቸዋለሽ እናትሽን የወለደችኝ እናት ሃይማኖት ግን አባቷን ስማታ እኮ ሁለታችሁንም የወለደቻችሁ አንድ እናት ናት አይደል ታስተውሻቸዋለሽ ግን እናትሽን ልጅነት ቢሆንም ብዙ አላስተውሳትም ግን ሞር በልቤ ማስባት እሷን ነው ህይወቱን እስኪ ትዝ የሚለሽን ነገር እስኪ ንገሪያት ሰፈሩ መስለኛል ስንታታቶ ሰፈር ስንታታቶ ምን ይባላል ስንታታቶ ስንታታቶ በጣለኛስ ነው 68ኛ የሚባለው አካባቢ ስንታታቶ ይባላል አስመራ ስንታታቶ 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 እሺ እሺ አማርኛ ነው አስመሪና ሸኮሪና ይመጫት ስንታታቶ አማርኛ አይደለም ማለት አጣለኛ ጣለኛ ጣለኝ ስንታታቶ ስንታታቶ ነው ጣለኛ ነው ከዛም ልክ ነው ፍሪየ ሰፈሩ እንደዛ ነው እሺ እሷ ስለራሳቸው ነው አገር ቤቱን የእናታችን አገር እንሄድ ነበርና አብራችሁ ትሄዳለ አላስተውስልችም ልጅነት ይዛን ስትሄድ ያለች ወዴት ነው ማለት ነው እናቴ ቤት ይዛን ስትሄድ ትንሽ ዝልኝ ያለች ወዴት ነው ማለት ነው ከእናቴ ቤት ወደ አባቴ ቤት እንደዛ ትሄድ ነበር ቴን ቅርብ ነበር ቅርብ ነበር ከኛ ሰፈሩ ቅርብ ነበር እሱ ትሄዳለች ግን ገጠር ምን ይሄድ ነበር እሳውን ረስተዋል አው ትንሽ ልጅ ነች አው እንግዲህ አው አንቺም ያው ታላቅ ስለሆንሽ ነው ትንሽ ከሷ በተሻለ ልታሳውሽ የምትችው አሁን ዋናው ነገር ምንድነው እኛም እንደዚህ በቤተ ሰማፋለክ አንዳንድ ጊዜ የታሪክ መመሳሰል በጣም መመሳሰል ይኖርና ከሌ ከሌ ነው ከሌ ከሌ ዘመን ነው ብለው ወደ ቴሌቪዥን ሰዎች ይመጣሉ ዘመን ላይም ብለው ግን እርግጠኝነቱን ደግሞ የሚነግሩን ሁለቱ ቤተ ሰዎች ሲገናኙ እንደዚህ አይነት መረጃዎች ሲለዋወጡ ስሞች ቦታዎች ዘእንተና መተምራቶች እነዚህ አይነት ነገሮች ናቸው ከዚህ ካለፈን ወደ ዲኤንኤ የሚሄዱና ለዛ ነው አንዳንድ ጥያቄዎችን ትክክለኛ ስለመሆኑ የምንጠይቃቸው ከዚህ ውጪ ፍሬም የምታስተውሰው ነገር እስኪ ንገራት አው ይሄንን ፕሮግራም የሚከታተሉ ሰዎችም ማወቅ የሚፈልጉት ውስጣቸው የሚመላለስ ጥያቄዎች ይኖራሉና አርግጠኛ እንዲሆኑ ነው እኛም ይሄንን ደጋግመን የምንጠይቃችሁ እና የምታስተውሱት ነገር እስኪ አንድ ነገር እንደው እኔ ብዙ ማስተውሰው ነገር የለኝ በጣም ልጅ ስለነበርኩኝ ብቻ ወደ አዲስ አበባ ልንወጣ ስንል እናቴ ቡና ትልክልኛለሽ ያለችኝን አረሳው አዲስ አበባ ስቴጂ ወላጅ እናትሽ አይዞሽ ይሄው ዛሬ ከቡና በላይ የሆነ ነገር ነው የተገኘው አይደለ ልኩ ነገር አይንቷል ደስ የሚለው ደግሞ በጣም ደስ የሚለው ነገር እናትሽን በህይወት አሉ ትልቁ ደስታ ደግሞ ያ ነው የሚሆነው ነው በህይወት አሉ ብዬ ማልጠበቅኩም እስካሁን እናትሽ በህይወት አሉ በጣም እድለኛ ነሽ እሷም ደስ እያለች እኮ ነው ልጄ ስትኖር ነው እያለች ስምሽ አልተቀየረም አይደል ሸዋይንሽ ሸዋይንሽ ነሽ አሁን ያው እዚህ በደንብ አድርጎ ስለማይጦርኝ አሳጥሮ ሸዋዬ እለዋለሁ እንጂ ሸዋይንሽ ነው ተቀየረ ስሜ ምንድን ነው ነው ከዛ በኋላ የት ኖርሽ አሁን እስኬት ነው የመጣሽ እስኪ ንገሪያት ለዚህ ለቤተሰቦች እስኪ ንገሪያቸው አሁን ሚዛን ነኝ ያለሁት ሚዛን ቴፒ ነው ሚዛን ተፈሪ ነው ሚዛን ተፈሪ እሺ ሚዛን ነኝ ያው አግብቼ አንድ ልጅ አለ ወንድ ልጅ አለ አንድ ወንድ ልጅ አለ ስለዚህ ፍሬ አክስቶን ሻላ እግዚአብሔር ይመስገን አስመራ ወደ ሚዛን ተፈሪ ቀኑን በምን ይጀምራል እኔ ቀኔን የምጀምረው በቆንጆ ቡና ነው ዋይልድ ኮፊ ከቡና መጠኛ መጠጫ
ኤክስፖርት ስታንዳርድ ከፍተኛ ጥራት ይጣማለው ኢትዮጵያዊ የሚወዳቸው ለሚያበረክቱት ታላቅ ስጦታ ለወዳጆ ለጓደኛው አሁንም ማሰስ ይችላል mybunna.net አለ ከwalmart ማግኘት ይችላሉ። በመላው አሜሪካ አከፋፋይ mybunna.net ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድሃኒያለም ቴሌፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃለም በላይ አይንሽ አባትሽ ኮሰድሽ በኋላ ያደግሽው በአባትሽና ምናልባት ወንጀራ እናት ሊሆን ይችላል እንግዲህ ያላቀም ሁለተኛ እናት ሁለተኛ እናት አንዳንዴ ያው ስሙ ይሰጥና እውነት ነው ሁለተኛ እናትና ወንድም እህቶችሽ እስኪ እሱን ታሪክ ደሞ አጫውቺን ወንድም እህቶች አሉሽ ከአባትሽ ከሁለተኛ እናትሽ የቤተሰብሽን ታሪክ ደሞ እስኪ አጫውቺን አዎ የመጀመሪያ እህቴ ያው ገነት መኮንን ባላለች ሁለተኛዋ ባንቻዩ ሶስተኛ ቆምላቸው አራተኛ ደግሞ ራሄል ምትባላለች ራሄል መኮንን መቅደስ መኮንን የመጨረሻ ደግሞ እዚ መታይ ተወለደች መታደር መኮንን ብዙ ናችሁ በስማ ብዙ ናችሁ ሲላል በጣም አዎ በጣም ይሄን እንደዚህ አይነት መረጃዎች ይኖራችኋል በቤተሰብ ፍሬ እናትሽ አባትሽ አሁን ስለምትላቸው ወንድምቶች እንዲህ በተባራሪ ወሬ የሰሙት ነገር ይኖራል ከመቅደስ ቀርቻለሁ ጠርታለች የመጣሽ ጊዜ አዎ ከመቅደስ በኋላ አንድ እናት የተወለደች እነሱን ሁሉን ጠርተሻል እኮ አዎ እነሱ ግን ያቃሉ ሽዋይንሽ የናታቸው ጀምሮ አያቁ የናታቸው ልጅ አለመሆንሽ ከራሄል በኋላ ያሉት ገነትና ባንቺ ቁሜ ያቃሉ አሃ ነዛ አቁ አሁን ሲሰሙ ለራሱ ልብዳ ነው ያለባቸው ያው እኔ ውስጤ ዝም ብሎ ያስባል አድራሻውም ስለደለኝ ለማፈላለግም በቃ ውስጤም በውስጤ ይዤ ዝም ነበር ረጅም በጣም ረጅም ዘመን ነው 33 ዓመት በጣም ብዙ ነው ያው እግዚአብሔር እጁ ሰፊ ነው ተአምራቱ አያልቅበትም እንጂ በሰውኛ ሲታሰብ ረጅም ዘመን ነው በጣም ግን በእነዚህ ባለፉት 33 ዓመታት ምን ይሰማሽ ነበር? ምናልባት አንዳንድ ጊዜ እኮ በህልም ማየትም ይኖራል የናፈቀን ሰው እንደዚህ ፕላስ ወሬ ተባራሪ ወሬ ሰምተሽ ይሆን ዜናቸው እንዲናቸው እንደዚህ ምናልባት መቼም ካስመራ መጣ ሰው ሲባል ድንገት ስታገኝ መጠየቅሽ አይቀርም ብያስባለሁ በተለይ የተጠቀሰው ሰፈር አካባቢ አዎ እዛ ብዙም የለም ሚዛን ላይ ብዙም የለም ያው ማንንም እንደምጠይቅ ቤት አድራሻ እንደማግኛቸውም ግራ ስለገባኝ ብዙ እንትም የለኝ አጠያይቆ ለማግኘትም ቻንስም አልነበረኝ እንጂ በውስጤ ሁሌ በተለይ ከእናቴ በላይ እህቴ ውስጤ በጣም ያስባል በቃ እሷ ናት እዚህ የምትለኝ ብዙ ላይፍም ከእነሱ ጋር ስላላሳለፍኩ ከባድ ነው ቤት በጣም ፕሮግራሙን ራስሽ አየሽ ሲተላለፍ ፍሬ ያቀው ስታቀር በሰዓቱ አልነበርኩም እኔ ቢኤስ ፕሮግራሞችን ከታተላቸዋለሁ ግን በሰዓቱ አልነበርኩም መቅደስ ናት ደውላ ይጥራችኝ ምን አለች እዛ ሷ ደንግጣ አልቅሳ ቤት በጥብጣ ጠይቃቸው እውነት ነው ምናምን ብለው ከዛኔ ትንሽ ያለውበት ቦታ ራቀል ነበር ከነሱ ደውላ ጠርታ ነገረች ታለ ሷ ማዲስ ነገር ነው አዎ ለሷ አዲስ ነገር ነው አየሁኝ በቃ በጣም በቃ ለሁለት ቀን ራሴን አላቀምኩ እኔ እንጂ ያልተበቀኩት ነገር ምክንያቱም በህይወት አሉ ብዬ አላስብም ነበር ተቀበሉት ከዛ አሁን አመኑ ማለት ረጅም አመት እንግዲህ በራስ አርጎ ማሰብ ነው ይሄንን የናትም ያባትም ልጆች የበእናትም ባባትህት ነው እንደሞቼ ናቸው ብለህ መታስበው ሰው ከሆነ ጊዜ በኋላ በእናት አትገናኝም ስትባል በራስ አስተሳሰብ በጣም ከባድ ስሜት ነው የሚፈጥረውና እነዛ እህቶችሽ ወንድምሽ አሁን ተቀበሉት ማለት ከባድ ይመስለኛል ለነሱ አብሮ አድጎ እንደ አንድ እናት ልጅ አድጎ ከዛ በኋላ ይሄ ልዩነት መኖሩን ማወቅ ለነሱ ከባድ ነገር ነው እንዴት ተቀበሉት
በጣም ደንግጧል። በቃ ተላቀሱ ቤት ውስጥ ልጅማ ድርቅ ብሎ ነው የቀረው። እስካሁን ሳትነግሪኝ ምናምን አለ። እንግዲህ ላላገኛቸው የባስ ምን ብያወራላለሁ ብዬ ነው መልስ የሰጠሁት። እግዚአብሔር ይመስገን ግን ትልቁ ነገር እሱ ነው። ይገርም አምላክ። አዎ ሻይ ትልቁ ነገር እሱ ነው። ልጅሽ የስንት ዓመት ልጅ ነው? አሁን 18 ዓመት። ኦሮብሲንካ ትልቅ በጣም ጥሩ መልካም። ይሄ ትልቅ የምስራች ነው። ጸጋዬ እዚህ የምስራች ላይ እንደቆመን ሌላ የምስራች ይግባ። ቤተ ዘመድ አይደለ? ዘመድ ይግባ። ቤተ ዘመድ እ ልቀበለው ፍሪ ይሄው አክስ ስምስቶኝ ባለ 18 ዓመት ልጅ አርሳይ ሰይ እንዴት ነህ ወንድማችን? ደህና ነህ? እንኳን ደህና መጣህ። ሚዛን እንዴት ነች? አሪፍ ነው። እዛው ነው ያለው። አንተ አብራችሁ ነው የመጣችሁት ከእናትህ ጋር? በጣም ጥሩ። ማን ነው ስምህ? ዮናታን። ጆኒ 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 ዮናታን። በጣም ዮናታን። እንዲሁም አክስቱን እየመሰለኝ ነው ሆን ሰው ወደዚህ ወደዚህ ተቀላቅሏል። ልክ ነው። ይጸኝ ዮናታን። እስኪ አንተን ደግሞ እንስማ። እንግዲህ በእናትህና በአክስትህ መሀል ነው ያለኸው። እናት ያው ረጅም ዓመት ነው በእርግጥ የተለያዩት። አዲስ ታሪክ ሊሆን ይችላል። አንተ ያው እንግዲህ በህይወት አጋጣሚ ብዙ ነገሮች በየመሃሉ ይሰማሉ። የደስታ ይሁኑ እንጂ የሀዘን ካልሆኑ ሸገር ነው። ቤተሰብ ሰፋ ማለት ነው። ስትሰማ የነበረን ስሜት እስኪ ንገረን። ምናል በቴሌቪዥን ቀጥታ አየ? ምን ቀጥታ ላዩም። እሺ። አትሮቴ ያፈል ተፈታኝ ነኝ እና እሺ፣ ጓደኛዎች ጋር እጅ ያነበብኩ ምናምን ነበረ። ቅዳሜ ዕለት ነው። ከዛ በኋላ ስልክ ናም ይደውላሉ እና በቃ የቤት ስልክ ካልሆነ የማንንም ስልክ አዲስ ስልክ ቁጥር እንዳታነሳ ቤት ብቻ ማታ ይሉኛል። እኔ አላቅም ምናምንም ነገር ማቆ ነገር የለም ነበር እና በሰዓቱ ማለት ነው። እዛን እኔ አያቴም እዛ ያለችውን አያቴን ነው የማውቀው። አሁን ፈጣሪ ይመስገን ሁለተኛ አያት አግኝቻለሁ። ተጨማሪ አክስትን በማግኘቴ በጣም እድለኛ ደስተኛ እና ማታ ምናምን ስገባ ዩቱብ ከፍተህ ካላየ ምናምን አለኝ። በጣም አስደነገጡኝ ምናምን። ችግር ያለ ነበር የመሰለኝ። እዛን ጭንቀት ውስጥ ምናምን ነበር። ደግሞ ፈተና ማምሬ ተረጠኝ ስለሆነ በጣም አዛ ነበር እና ታንገብቼ ሳይ ምናምን አክስቴ ትናገራለች ገነት መኮንን ሸዋዬ መኮንን ምናምን የእኛን ቤተሰቦች እንዳልጠራች ደንግጬ፣ ምንድን ነው ቆይ አንቺ እውነት ነው ማያ ወይስ በልሜን አልኳት። ማዘር ጋር ነበርኩኝ። ማዘር አያቶቼ ላይ ቤት ነው ያሉት እና ማዘር ማታ ላይ ነው ማዘር አው እንደዚህ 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 ነው ማለት ነው። በጣም ነበር የደነገጥኩት። አላቅም ነበር ተለቅ ቅዳሜ አውቄ ነው ራሱ ወደዚህ የመጣሁት። ያለፈው ቅዳሜ እና በጣም ነው ደስ ያለኝ ማለት ነው። ደስ ይላል በጣም። እንግዲህ በዚህ አጋጣሚ በጣም መመስገን ያለባቸው እኔ እንዲያውም እንጀራ እናት ስል ሁለተኛ እናቴ ያልሽና ለእሳቸውም ቢሆን ከባድ ነገር ይመስለኛል። መመስገንም ያለባቸው መነሳትም ያለባቸው ይመስለኛል። ሸዋይነሽ ማን ይባላሉ? ድንቅነሽ ገበየው። ወይዘሮ ድንቅ የት ነው ያሉት? ሚዛን ናቸው ያሉት። ምን አሉ እሳቸውስ? ይህን ፕሮግራም ያው ምንም አላለችም። መሄድ አለብሽ ማግኘት አለብሽ አለች። ደስ ብሏታል። እሱ በጣም ደስ ብሏታል። ያው አንድም ቀን እንደዚህ ብላ ማውረታም ተናግራም አታውቅም። ህዝቡ የሚያገኝ የእሷ ልጅ እንደው እስቲል የኔ ታናሾች ለራሱ አያውቅም።
በጣም መልካም እናት ናቸው በእውነት በጣም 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 አዎ ለምን አንዳንድ መረጃ ባልተጠበቀ ጊዜ ሲመጣ ቤተሰብ ይረብሻል አንዳንድ ደግሞ ብለ አስተዋይ ሰዎች አሉ መንገር ባለባቸው ጊዜ ብቻ የሚነግሩ ወይ ደግሞ ለረጅም ጊዜ የሚያቆዩ ቤተሰቦች አሉና በዚህ አጋጣሚ እንግዲህ እናታችንንም እርሶንም ልናመሰግን እንወዳለን ስለዚህ ሚዛን እናት እና ቤተሰብ አለ አስመራ ደግሞ እናት እና ሌላ ደግሞ ቤተሰብ አለ በውጭ ሀገርም እንዲያ አይደለም እንዴ አዎ ቁመት ግን ገብቷል ወደ ነፍሬ አይደለ አዎ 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 ረጅም ነው አለ ፍሬንድ አንቺ ነው አዎ ረጅም ነው በጣም ጥሩ ደስታችን ይቀጥላል ጸግዬ ደስታችን ይቀጥላል ሸዋይነሽ ትልቅ እንግዳ ይዛ መጣች ልጇን በሷ በኩል እውነት ነው ፍሬ ደግሞ የሷን ዘመዶች ደግሞ ይዛ መታለች እና እስኪ የፍሬን ዘመዶች ደግሞ እንትና እንቀላቀላለን እንቀበላቸው እንኳን ደስ አላችሁ እነሱንም እንቀበልና በሸዋይነሽ በኩል የመጡ ከሚዛን እነሱንም እንቀበል ቅልቅል ይሆናል ከሰር ወደ ቅልቅል ይሆናል እንኳን ደስ አላችሁ አውቆ እንኳን ደስ አላችሁ እንኳን ደስ አላችሁ ሳይ እንኳን ደስ አላችሁ እንኳን ደስ አለሽ ራሄል በጣም ጥሩ ሰርግና ቅልቅሉ በቅዳሜ ከሰዓት በጣም ደስ ይላል አንድ ሰው መጣ ሁለት ሰው መጣ ከዛ 3 4 ያለ ዘር በዛ በጣም ደስ የሚል ነገር ነው አሁን ደግሞ ፍሬ ካንቺን ጀምርና አስተዋውቂያቸው እነማን ስማቸው ማን እንደሆነ እቺ ናስካሉ የምትባል የባለቤቴ እህት ነች የባለቤትሽ እህት አስካሉ ገብሩ እዚህ ነው የምትኖረው አዲስ አበባ እሺ እቺ ደግሞ ጓደኛዋን ከአስመራ ነው የመጣችው ከኔ መልካም ጋብቻ ሳይ በጣም በደስታ ላይ አምላክ ደስታን ጥልቅ ደስታን ይጨምራላችሁ በጣም እግዚአብሔር ተመሰከነ ይሁን ከሰርጉ ነው ወደዚሁ ቀጥታ የመጣችሁት ማለት አለባበሳችሁ እንደዛ ነው ከቅልቅል እዛም ቅልቅል ነው ዘም ቅልቅል ከዚህ በለጠ ሰርግ የለም ማለት ነው እግዚአብሔር ይመስገን በጣም ከባድ በጣም አሁን ሸዋይነሽ ደግሞ ከልጅሽ ውጭ ያሉትን ደግሞ ሌሎችን አስተዋቂና ማን እንደሆነ ገነት መኮንን ትባላለች ታላቀቴ ናት ምጀምራቴ ፍሬዎት የጠራቻት ያኔ አይደለ ጠርታት ነበር ገነትና ገነት መኮንን ሷ ራሄል ራሄልን ዘላታለች አላወቀቻት ማለት ረሳሁት ማለት የመቅደስ ታላቅ ናት የመቅደስ ታላቅ
በጣም ጥሩ ያው በፍሬ ወገንም እናት አሉነ ሰማሃር አሉ በጣም ብዙ ቤተሰብ ነው ያለው በእያላችሁበት እንኳን ደስ አላችሁ ለማለት እንወዳለን በጣም ትልቀን ነው ያው እግዚአብሔር ይክበር ይመስገን አሜን ምን ይባላል 33 አመት በአምላክ ፊት 3 ቀን ነች ወይ 3 ሰዓት ነች ወይ 3 ሴኮንድ ነች አላክ ትልቅ የሚመስልን ከባድ የሚመስልን ሰፊ የሚመስልን ነገር ወይም የማይቻል የሚመስል ነገር በአምላክ ዘንድ ይቻላል ብዙ ነገሮችን በዚህ በስቱዲዮአችን እያየን ነው ስለዚህ በጣም ለዚህ ቤተሰብ አምላካችንን እናመሰግናለን አዎ ከሚዛን እስካስመሪና ሸኮሪና እንኳን ደስ አላችሁ አዎ እንግዲህ እኛ እዚህ አካባቢ እዚሁ አዲስ አበባ ሚዛን አካባቢ ያሉትን ለማገናኘት ነው የሞከርነው እንጂ እስካሁን ድረስ ያልመጡ ዋናው እንዲያውም የዚህ ታሪክ ባለቤት እናት እናት አሉ አስመራ አዳይ ማናቾ አዳይ ማናቾ እንኳን ደስ አለው በህይወት አሉ ዋናው ነገር እንግዲህ ቀጣይ ያለውን ነገር እናንተ ተጨርሱታላችሁ እንግዲህ እንዳልከው ነው እግዚአብሔር ነው ሁሉንም ነገር ያደረገው እግዚአብሔርን እናመሰግናለን ይሄንን ቀን እናከብራለን ኬክ እንቆርሳለን ሻምፓኝ እንከፍታለን እውነት ከዚህ በላይ ደስታ ስለሌለ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ አለም ገናት ሪል ስቴት መስቀል አደባባይ ቦሌ ዋናው መንገድ ላይ ከባለ አንድ እስከ ትልቁ ባለ አምስት መኝታ ፔንትሃውስ ምርጫውንና ፍላጎቶን እናሟላለን። ዋጋችን ፍጹም ተመጣጣኝ ነው። ካሽ ባንክ ጋር ልዩ የብድር ስምምነት ተመቻችቷል። ብርሃን ባንክ ምቹ አሳማኝ ፈጣን በብርሃን ስኩል ፔይ ዘመናዊና ቀልጣፋ የትምህርት ቤቶች የሂሳብ ስርዓት ተጠቃሚ ይሁን። የሀገር ውስጥም ሆነ የውጭ ጉዞ እንዲሁም የግብርና ጠቅላላ የቢል ክፍያውን በብርሃን ኢንተርኔት ባንኪንግ ወይም በሞባይል ባንኪንግ በመከወን ጊዜውን ይቆጥቡ። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ መጀመሪያ አፈፍ ላርጋት ሻምፓኝ ለቅፌ ነው ጀመረ። እሺ ከ33 አመት በኋላ በጣም ደስ የሚል ዜና ተሰምቷል። ከሚዛንና ከአስመራ ያስመረጥ ያቄ ነበር አይደለም እንዴ? ሚዛን መልስ ሰጠች። ይሄን ሁሉ ቤተሰብ ተገናኘ። ገና ደግሞ ከዚህ ከካሜራው እጪ በጣም ብዙ በርካታ ቤተሰቦች በአስመራም በሚዛንም በአዲስ አበባ መተለያየ የውጭ ዓለማት ይኖራሉ። ስለዚህ ደስታው ይቀጥላል። አሁን እዚህ ላለው ቤተሰብ በልዩ ሁኔታ ያዘጋጀ ነው ኬክ እና ሻምፓኝ ከፍተን እንኳን ደስ አላችሁ እንባባላለን ማለት ነው። አረጻኝ። ስለዚህ ሁለት ስለዚህ እንግዲህ ፍሬዎትና ሸዋይነሽ እንግዲህ ከ33 አመት በኋላ መነፋፈቅ በኋላ ዛሬ ተገናኝተዋል። ኬኩን ትቆርሱልን አላችሁ በእያላችሁበት ሆናችሁ እንግዲህ የነፍሮት ቤተሰቦች ሁላችሁም እንኳን ደስ ያላችሁ ልንልን ወዳለን። ኬኩን እንቁረስ። ዮሪስ አደይ ናፍቆኛል። እንደውም አደይ ማን ነበር ስማቸው? ሃይማኖት። አደይ ሃይማኖት አስመራ ያሉት እንኳን ደስ አለው። አደይ ሃይማኖት እንኳን ደስ አለው። እንኳን ደስ አለው። ነሰማሃር ነሰማሃር እንኳን ደስ ያላችሁ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። እንኳን ደስ ያላችሁ። አደዬ አደዬ እንኳን ደስ አላችሁ። አምላክ ቋን ደስ አላችሁ። አምላክ ደስታችሁ ሙሉ ያርግላችሁ። አሜን። ቤተሰብ ጋር ተገናኝታችሁ ከፍ ያለ ደስታ እንድታከብሩን እንመኝላችኋለን። አሜን። አዎ መልካም። አሜን። አዎ እንግዲህ ዛሬ በቤተሰብ ማገናኘት ከረጅም አመት በኋላ ተጠፋፍተው የነበሩ ቤተሰቦች እህትና እህት ቢሆኑ ሁለቱም እንግዲህ በራሳቸው ቤተሰብና ቤተሰብ ብዙ ታሪክ ያላቸው ከብዙ መነፋፈቅ ከብዙ ጥያቄ በኋላ ዛሬ መልሱ ተመልሷል። እግዚአብሔር ይመስገን። እንኳን ደስ ያላችሁ እንላለን። እንግዲህ አስመራ ደሞ እንመጣና ቀጣይ ያለውን ታሪክ ካደየ ጋር እንቀጥለው ይመስለናል። በጣም እንኳን ደስ ያላችሁ። እንግዲህ ድጋሚ እንኳን ደስ አላችሁ ነው የምንለው። ልዩ የምትለው አዛህናት የቀረችው መሰለኝ። አዎ ሷንሽ ቀረለች ማለት ልዩ ልዩ ቀነው ልዩ ልዩ ቀነው ልዩ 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 ደስ የሚል ቀነው ልዩ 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 ቀነው Oh, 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 oh